ካሳ ድምፁ መረዋ ነው። የፈለግሽውን ድምፅ መዝፈን ይችላል። ግጥሞቹ ግጥሞች ናቸው። ክራሩን አይደለም አይቶ መምታት ተኝቶ መንቅልፉ መምታት የሚችል ሰው ነው። የክራሩ ድምፅ የተለየ ነው እና እነዚህ ሁሉ መስህቦች እሱን ጥልቅ ሰው አድርገውታል እንጂ ወይ በድምፁ ወይ በእንትኑ ብለሽ እኔ ለራሴ አልመርጠው እንትን አለልም። እኔ በእውነቱ ካሳ ተሰማ ሰው እኔ ሞቼ ከሚያለቅስልኝ የካሳ ተሰማ ሙዚቃ ዙሪያውን ቢያዘፍሩልኝ ደስ ይለኛል። ስሙ በእውነቱ አሁንም እወደዋለሁ ዘፈኑ። ለእኔ ድምፁ የተለየ ነው። ማንም ላይ አላገኙትም። አባቴን አስመስሎ ብዙ ሰው ለመጫወት ለመሞከር ወንድሜም ለመሞከር ሞክረዋል። የአባቴ ድምፅ ግን ምንም አልተገኘም። ምን እንጃ የሚገኝም አይመስለኝ። ድምፁ ነው። ክራሩን ግን ብዙ ሰው ይሞክረዋል። ካሳን ያስወደደው ምን መሰለሽ? ከማንም ያልተደባለቀ ያልተቀላቀለ ንጹህ የሆነ ቆንጆ ዜማ ነው። ዜማው የካሳ ተሰማ ከሌላ ጋራ የማይቀራረብ በጣም የተራራቀ የሚጥም ለሰው የሚጥም በመሆኑ ብቻ የካሳ ተሰማን ዜማ ሊወደድ የቻለ ነው። ካሳ ተሰማ እሱና ክራሩ በጋራ ሆነው ሲወዛወዙ በራሳቸው ዓለም ውስጥ ገብተው ሲዋዥቁ ይቆዩና በዘፈኖቹ ተመስጦ ራሱን የሚስትበት ሁኔታ ነበር ይባላል። አንዳንዶቹ ደግሞ ካሳ ተሰማ ሙዚቃውን ከክራሩ ጋር ያወያየ ስሜቱን ሲተነፍስባት ይቆይና ዘፍኖ ሲጨርስ ክራሩን ይሰባብረዋል ይላሉ። ሲሉን የሰማሁት ጓደኞቹ ባይኔ ግን ያየሁት ነገር የለም። በእርግጥ የተሰበረ ክራር ደርሶኛል። አባባሉ ግን ከተጫወተ በኋላ ክራር ይሰብራል ሲባል በተጫወተ ቁጥር ክራር ይሰብራል ማለት ነው። ግን ያችን ግን ለመጨረሻ ጊዜ የሰበራትን ብቻ ነው የማውቃት። የአብዮት ዋዜማ፣ የአብዮት መባቻ እና የአብዮት ማግስት በተባሉ ድርሰቶች የምናውቀው ደራሲና ጋዜጠኛ ብርሃኑ ዘሪሁን በወቅቱ የቅርብ ጓደኞቹ ከነበሩት መካከል አንዱ ሲሆን ካሳ ተሰማ ክራሩን የመስበሩና ቅኝቶቹ ዘላቂ ተወዳጅነት ያተረፉበት ምክንያት ምን ስሜት ቢሰጡ ነው ለሚለው ጥያቄ ምላሽ ሲሰጥ የከርታታ ነፍሴ ምሳሌ በሚል ጽሑፍ በአዲስ ዘመን ጋዜጣ ጥቅምት 9/1966 ዓ.ም እንደሚከተለው አስፍሮት ይገኛል። ካሳ የራሱ ክራር ባለቤት መሆን ለምን እንደተወ አንድ ጊዜ ላቀረብኩለት ጥያቄ ተጫውቼ ስጨርስ ለምሰብረው ነው ሲል መለሰልኝ። ለምን ተሰብረዋለህ? ስለምበሳጭ። ለምን ትበሳጫለህ? ሰው ሆኖ መበሳጨት ይቀራል ሲል መለሰ። የካሳን ጉርጉሮ የደስታ ለደስታ በደስታ ያለ መሆኑ ባህሪ ከዚያ ላይ ይመስለኛል። ካሳ በክራር ቅኝት በወጣትነት ያለም ነው የፍቅርና ተስፋ የምኞት መሟላት ዓለም ፍለጋ ነፍሱን ይልካታል። ትሄዳለች፣ ትንከራተታለች፣ ወደዚህ ሸካራ ዓለም ትመለሳለች። ቅኝቱ ሲቆም ነፍሱና ራሱ የወደቀ ፍቅር፣ የተሰበረ ተስፋ፣ የተሰናከለ ዓለምና ምኞት በሰፈነባት ግዙፍ ዓለም ውስጥ ናቸው። ነፍሱ ትቅበጠበጣለች። ተበሳጭቶ ክራሩን ይሰብረዋል። ተገንዝበን እንደሆን የካሳ ክራርን ጉርጉሮን ስንሰማ
ደስታ ፈንታዚያ የማይሰማን በዚህ ምክንያት ይመስለኛል። ዘብረቅረቅ ያለ ዘፈን ሰምተን ጨፍረን ደንሰን እንደምንረካው አይደለም። የካሳ ክራር ስሜት በትካዜና በመጽናናት መካከለ መስመጥ ነው። የነፍስ ሌላ ዓለም ፍለጋ መሄድ በመጨረሻም አያረካም። ነፍስ አትረካ የፈለገችውን ሳታገኝ ትመለሳለች። ከዚህ ከሸካራ ዓለም የተለየ ተስፋ የፍቅር የሰላምና የደስታ ዓለም ለማግኘት መንከራተት በብዙዎቻችን ዘንድ አለ። በዚህ ጽሑፍ ካሳ ሙዚቃ የጀመረ ካንዲት በፍቅር ከወደቀላት ኮረዳ እንደተጋጨ ነው ሲል ደራሲና ጋዜጠኛ ብርሃኑ ዘሪሁን ይገልጻል። ለዚህም ይሆናል ካሳ ተሰማ በመለያየት ዙሪያ የሰራቸው ዘፈኖቹ የግጥም ይዘታቸው ጠንከር ያሉ፣ ስሜትን የሚኮረኩሩ፣ ትኩረትን የሚያጭሩና መቼም ቢደመጡ የማይደበዝዝ ቀለም ያላቸው ሆነው የምናገኛቸው። የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ ምን ነው በህልሜ መጣሽ ደህና አይደለሽም ወይ፣ አባይን ተሻግሮ አባይ አለ ወይ፣ ሞትና መለየት አንድ አይደለም ወይ፣ ሞትና መለየት ምን እኩል አደረገው፣ ያው መሞት ይሻላል ቁርጡን የታወቀው። አባይ ውሃ ሞልቶ ይፈሳል ወይ ለቦይ ካሳ ዘላለማዊነት ጉዳይ ከተነሳ በብቁ አብነት ይተከሳል። ካሳ ስሜታን በርካኪው በጣፈጠ ዜማ የትዝታው ንጉስ ያካሳ ተሰማ ካለም ተለይቶ አፈር ሆኖ ስጋው አለ በመንፈሱ በሕያው ይጸጋው። የመልእክቱ አንደበት የመንፈሱ ቋንቋ የሐሴቱ መልህቅ ረቂቋ ሙዚቃ ዛሬም ተሰማለች በው ድምጹ ቃና አለች ከሰዎች ጋር አልሞተችምና። ተፋጫዋ ቅላጼ ውቢቱ ሙዚቃ የጊዜን ቆይታ ዘመንን ሰንጥቃ የመኖር ኃይል ያላት ሳትለወጥ ደምቃ ነፍሱን ተቆራኝታ መንፈሱን ተዋርሳ በስትንፋሱ ሙላት እንደ ጅረት ፈሳ በባቲ ባምባሰል በትዝታ ፋኖ በፍቅር ታሽማ ትንቆረቆራለች በሱ ጥዑም ዜማ ዛሬም ትሰማለች ጎልታ እንደ መለከት ሞትን አሸንፋ የድሉ በረከት። ካሳ አለፈ ሞተ ማን ይላል ተለየ በባቲ ባምባስ ለባንቾ የለኔ በትዝታ ፋኖ ሲጓዝ እየታየ። እንደ ካሳ ተሰማ ሚያዝያ 1968 ዓመተ ምህረት አሰላ። Shagito, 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 shagito. Kalis sagalgela ogawo jinteño. Mekake ulale atinta leño. Mekake ulale atinta leño. Ay. የካሳ ዘፈኖች ማዳመጥ ማጣጣም መች ነው የጀመርሽው? በስማት
ስንት አመት ይዛኔ? በወጣትነቴ ነው፣ በሀያዎቹ መጀመሪያ ላይ ነው። ያኔ እንግዲህ የወጣትነት እድሜ የፍቅር እድሜ ነው፣ የምኞት እድሜ ነው፣ የስራ እድሜ ነው። እና ፍቅር በዳሰሰኝ ጊዜ የእሱ አገላለጽ የውስጤን ስሜት የሚሰማኝን ስሜት ይገልጽልኝ ስለነበረ ወደው ነበረ። ካሳ ተሰማ ሁለት ጊዜ ትዳር መስርቷል፣ 8 ልጆችም ወልደዋል። የመጀመሪያው ልጁ አሸናፊ ካሳ በ1974 ዓመተ ምህረት ወደ ክብር ዘበኛ ኦርኬስትራ በኋላም ማዕከላዊ እዝ ኦርኬስትራ በተባለው በእግረኛ ማርሽ ተቀጥሮ ሲሰራ ልክ እንደ አባቱ ሙዚቃ የመጫወት ዝንባሌ ያደረበት። በተለይ ካሳን የናፈቁ አድናቂዎቹ እጦታቸውን በልጁ ሊያካክሱት እንደ ካሳ ተሰማ እንዲሆንላቸው ይደግፉትና ያበረታቱት ነበር። በዚህም የተነሳ አንዳንድ ዘፈኖቹ በመድረክ ላይ ተጫውቶ እንደሚያውቅ ገልጾልኛል። እንደሚታወቀው አሸናፊ የታዋቂው ድምጻዊ ካሳ ተሰማ ልጅ ነህ። እስቲ ካሳ ተሰማ ቤት ውስጥ ምን አይነት ባህሪ ነበረው? በርግጥ ትንሽ ልጅ ቢሆንም ማስታወሶ ነው ያል ቤት ውስጥ ጥሩ አባት ነበረ፣ ልጆቹን ይወዳል። በርግጥ ተቆጪ ነው፣ ይቆጣል፣ ግን ወዲያው ይመለሳል። በብዛት ግን የሚያሳልፈው ውጭ ስለሆነ ብዙም ለኛ ትንሽ ጊዜ ያንሰው ነበር። የእሱ ሙዚቃዎች ለስንት ጊዜ ተጫውተሃል? 74 ሙሉ አመትና 75 እስከ 30 ድረስ መድረክ ላይ ተጫውቻቸዋለሁ። የዛሬቱ ኢትዮጵያ በ1973 ዓመተ ምህረት በወጣበት ድም ላይ ግንቦት ወር ማለት ነው የአባትህን ክራር ይዘ ያው የተሰበረች ክራር ናት ብትሆንም ለቅርስ ይዣታለሁ ብለህ ነበረ። ያቺ ክራር የት አደረስካት? በወቅቱ ተጠቅሜባት ነበረ መድረክ ላይ። ከዛ በኋላ ከማዕከላዊ ወደ ሌላ ክፍል ቦትና ሙያ ተቀየረ ሲሄድ ትቻት ሄጄ በአሁኑ ሰዓት የት እንዳለች አላቅም። አሁን ለጊዜው ሌላ ትንሽ ክራር ሰርቼ ነው የምጠቀመው። ካሳ ተሰማ ዘፈኖች እንዴት ነው የምታያቸው? ምን አይነት ስሜት ይፈጥሩብሻል? ደስታ ይሰማኛል ሰማው። ለደስታይም ለሀዘኔም ጊዜ እሰማቸዋለሁ አዳምጣቸው። የትኛው ዘፈን ነው በጣም ተወጂው ዘፈን? ሸግዬ ሸግዬ የሚለውን ሸግቱ የሚለውን ዘፈን እወዳለሁ። ብዙ ነገር ነው የሚሰማኝ። ለምሳሌ በመንገድ ላይ እየሄድኩ በሬዲዮ ከሰማው ካፌ ከሆነ ካፌ ቁጭ ብዬ እስኪ ጨርስ አዳምጣለሁ። በመንገድ ወደ ቤት መሄድ ከሆነ በቶሎ እርምጃዬን ጨርሼ እሄድና የትኛው ጣቢያ ላይ እንደሆነ አስተካክዬ አዳምጣለሁ። ክሩም አለኝ ብዙ ጊዜ አዳምጣለሁ። ካሳ ተሰማ ለእናቱ ልዩ ፍቅር እንደነበረው ይነገራል። እስቲ አንተ ግለጽልኝ። ያውም የሆነ የታሪክ አጋጣሚ አለ፣ አሳዛኝ የታሪክ አጋጣሚ አለ የሚል ነገር አንብቤያለሁና አንተ ራስህ እስቲ ግለጽልኝ። አዎ፣ እናቱን እጅግ በጣም ይወድ ነበረ። እሱም እሳቸውም ያው የመጀመሪያ ልጃቸው ስለሆነ በህይወት ያለ ማለት ነው እና በጣም እጅግ በጣም ይወዱት ነበረ። አጋጣሚው የተፈጠረው ማለት ከስራ መልስ ካሳ ከጓደኛው ጋር ወደ መዝናኛ ቦታ ሄደው እዛ አካባቢ ጸብ ፈጥርና እንደተባለው ማለት ነው የመሳሪያ ይተኮሳል ጥይት። እሳቸውም ይሰሙና ይህን ልጄ ነው ብሎ ሲሮጡ፣ እሱም ደግሞ እናት የተደነግጣችልች ብሎ ሲሮጥ ወደ ቤት ማለት ነው። እሳቸው ይወርቁና ድንጋይ መቷቸው ወዲያውን ይሞታሉ። ሲደርስ እሳቸው ሞተዋል። እናቱ ከነበረው ጥልቅ ፍቅር የተነሳ አይምሮን ስቶ የተወሰነ ወር በአማኑኤል ሆስፒታል ሕክምና አድርጎ ወደ ስራ ተመልሰዋል። በፍቅር ተነድፎ መንፈሱ ሲነካ ባንቺ ነው የሰው ልጅ የልቡን የሚያረካ ትካዜ ሲለው ሰው ባንቺ ይጽናናል። እስከ እንዳንቺ ፈዋሽ ከወዴት ይገኛል? ነፍሴ ወደደችሽ ጦርነትሽን አውቃ የዓለም መድኃኒት ነሽ ፈዋሽ ነሽ ሙዚቃ ሲል የሙዚቃ ሞገስ በተባለው ዜማው ተዘርዝሮ የማያልቅ የሙዚቃ ጥበብ ብልሃት ያሞካሸው ካሳ ህያውና የማይጠገቡ ስራዎቹ ትቶልን በ47 ዓመቱ ጥቅምት 1 ቀን 1966 ዓ.ም ህይወቱ አልፏል።
ከ1964 ዓ.ም ጀምሮ ከክብር ዘበኛ ሙዚቃና ቲያትር ክፍል በጥሮታ የተሰናበተ ሲሆን በወቅቱ ያምሳ ለቃነትን ማዕረግ አግኝቶ ነበር። በአሁን ሰዓት አሁን የካሳናቂዎች ያው አፈላልገውም ቢሆን ዘፈኖቹ ያገኙታል ይሰሙታል፣ ግን እንዲሁ በቀላሉ ገበያ ላይ የሚገኝ አይመስለኝም። ሳስበው አይገኝም። ደግማቹ ለማሳተም ደግማቹ አዲሱ ትውልድ እንዲያዳምጠው የማድረግ ሁኔታ ሳይለም ወይ በእናንተ በልጆቹ በቤተሰቡ በኩል? በቤተሰብ በኩል ስለሆነት የተደረገ ጥረት የለም። በርግጥ ግን አድናቂዎቹ ይመጣሉ። ይሄን ስራ እንድንሰራ የነሱ ናቸው የሚያነሳሱን። ለምሳሌ ከ10 አመት በፊት ይሆናል ከአሜሪካን ሀገር እንደዚህ አንድ አድናቂ መጥቶ ስራው ሊሰራ ፈልጎ በጋይ መንገር ከኛ ጋር ተዋውለን በካሴትና በሲዲ አትሙ አውሮፓ ውስጥ በብዛት ሸጡታል። በዚህ አጋጣሚ ነው እኛም ደግሞ ወይኛ ስራውን ልንሰራ አልቻልንም፣ የሱን ልንዘክር አልቻልንም። ስለዚህ በአጋጣሚ ደግሞ እንደዚህ የሚመጡ ባለሀብቶች ካሉ ደግሞ አጋጣሚውን በመጠቀም ያው ባለው ትውልድ ውስጥ እንዲታወስ ይቻለን ያህል ትብብር እናደርጋለን።